ሰላም ተማሪዎች፣ አብዩ መስቲካ ነኝ። ዛሬ ይዤላችሁ የቀረብኩት የ7ኛ ክፍል የሂሳብ ትምህርት ነው። የትምህርታችን ርዕስ የሚሆነው ዘ ሬንጅ ነው። ሬንጅ ነው ቶፒኩ። ዴፊኒሽን እንመለከታለን። ዴፊኒሽን ላይ ዘ ሬንጅ ኦፍ ኤ ሴት ኦፍ ዳታ ኢዝ ዘ ዲፈረንስ ቢትዊን ዘ ሃይስት ቫሊዩ ኤንድ ዘ ሎስት ቫሊዩ ይላል። የተሰጠን የዳታ ስብስብ ቢኖር ከዛ ዳታ ስብስብ ውስጥ ሃይስት ቫሊዩ እና ሎስት ቫሊዩን እናወጣለን እንፈልጋለን። ሃይስት ቫሊዩ እና ሎስት ቫሊዩን ካወጣን በኋላ የእነሱን ልዩነት እናገኛለን ማለት ነው። ያ የእነሱ ልዩነት ዘ ሬንጅ እንለዋለን ማለት ነው። ስለዚህ ሬንጅ ማለት ምን ማለት ነው? ዘ ዲፈረንስ ቢትዊን ዘ ሃይስት ቫሊዩ ኤንድ ዘ ሎስት ቫሊዩ ፍሮም ዘ ጊቨን ሴት ኦፍ ዳታ ማለት ነው። ከተሰጠን የዳታ ስብስብ ውስጥ ትልቁን ቫሊዩ እናወጣለን፣ ትንሹን ቫሊዩ እንፈልጋለን። ከዛ ልዩነቱን ስናስቀምጥ ወይም ልዩነቱን ስናገኝ ያ ልዩነት ሬንጅ እንለዋለን ማለት ነው። የመጀመሪያውን ምሳሌ እናያለን። ኤግዛምፕል ዋን ላይ የተሰጠን ዳታ እነዚህ ናቸው። 6 ዳታዎች ተሰጥተውናል። 20፣ 40፣ 15፣ 36፣ 90፣ 10። ስለዚህ ከተሰጠን ዳታ ውስጥ ትልቁን ቫሊዩ እንፈልጋለን። ሃይስት ቫሊዩ ስንት ይሆናል? 90 ይመጣል። ከዛ ዊ ፋይንድ ሎስት ቫሊዩ ስንት ይመጣል? 10 ይመጣል። ከዛ ሬንጅ የምንለው የሃይስት ቫሊዩ እና የሎስት ቫሊዩ ልዩነት ነው። ስለዚህ 90 ሲቀነስ 10 80 ነው ማለት ነው። ስለዚህ በትልቁና በትንሹ መካከል ያለው ልዩነት 80 ነው ማለት ነው። ስለዚህ ሬንጅ ማለት ልዩነት ማለት ነው። በትልቁና በትንሹ ቫሊዩ መካከል ያለው ልዩነት ሬንጅ እንለዋለን ማለት ነው። ስለዚህ 90 ሲቀነስ 10 80 ይመጣል ማለት ነው።